ሰላም እንዴት ናችሁ? ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። የዛሬው ቪዲዮ ስለ በረራ እና ከበረራ በፊት ልናደርጋቸው የሚገቡን ነጥቦች፣ የተለያዩ ነጥቦችን ይዤላችሁ የመጣሁት። ያው ረጅም መንገድ ስንጓዝ ብዙ ነገሮች ያስፈልጉናል እና ቀድመን መዘጋጀቱ ቀለል ያደርግልናል ብዬ አስባለሁ ህይወታችንን። በመጀመሪያ ጥሩ ነው ብዬ የማስበው ቡክ ስናደርግ መንገዳችንን ትኬት ስናሲዝ ከምንገዛበት አየር መንገድ ላይ ዌብሳይታቸው ላይ መግዛቱ 10% ቅናሽ እናገኛለን፣ ከየትኛውም ኤርላይንስ በምንገዛበት ሰዓት ማለት ነው። እና የተለያዩ ስፔሻል ኦፈሮች፣ እነዚህ ቅናሾች በተለያዩ ወቅቶች ላይ ይኖራቸዋል እና እነሱንም ቼክ ማድረግ ይኖርብናል ከመግዛታችን በፊት። ለምን ቅናሽ ካለ እሱን መጠቀሙ ያው ብራችን ሴቭ እናደርጋለን። ትኬት ከመግዛታችን በፊት ደግሞ ሌላው እነዚህ ገደቦች ወይም ሪስትሪክሽን ያላቸው ትኬቶችን ማየት ይኖርብናል። ለምሳሌ ቀን መቀየር ማንችልባቸው፣ ምንም አይነት ቀን ብንቀይርም ቀን መቀየር ችለን አንዳንዴ ደግሞ ብንቀር እንኳን ሙሉን ሪፈንድ ማድረግ የማይችሉ ብራችን ተመላሽ የማይችሉ ትኬቶች አሉ፣ መመለስ የማይቻልባቸው አይነት ትኬቶች አሉ። ሌላው ደግሞ እንደዚህ ሎ ፕራይስ በሚኖርበት ሰዓት እሱንም መጠቀም። ለምሳሌ አሁን አንዳንድ ጊዜ ቅዳሜና እሁድ ነው ብዙ ጊዜ ውድ የሚሆነው ትኬት። ከሰኞ እስከ አርብ ያሉትን ቀናቶች ምንችል ከሆነ በዛ ቀን ለመጓዝ ብራችን ሴቭ ማድረግ እንችላለን። ሌላው እንደዚህ ትኬት ቺፕ ትኬት ያላቸው ዌብሳይቶችንም መጠቀም እንችላለን። እነሱ ላይ አንዳንዴ በጣም ቅናሽ የሆኑ ትኬቶች እናገኛለን፣ ግን እንዳልኳችሁ እነዚህ ገደብ ያላቸው ትኬቶች አለመሆናቸውንም ማየት ይኖርብናል ማለት ነው። ሌላው ትኬታችን ስንገዛ አብረን ሼባ ማይልስ መመዝገብ ወይም ደግሞ ካለን ማስመዝገብ ነጥብ እንዲያዝልን። እነዚህ ትኬቶች ፍሪ ትኬቶች፣ ባጌጅ አለዋንስ፣ ሻንጣ አለዋንስ እንዲኖረን ይረዳሉ። ሌላው ትኬት ደግሞ ስንገዛ እንደዚህ ስፔሻል ሚል ልዩ ምግቦችን ማዘዝ ይኖርብናል። ምንፈልግ ከሆነ እንደዚህ ስኳር በሽተኞች ወይም ከልጆች ጋር ያለን የልጆች ምግብ፣ አንዳንዴ የጾም ምግብ፣ ቬጋን የሆንን ሰዎች፣ ቬጀቴሪያን የሆንን ሰዎች እዛ ላይ ከምንቸገር ረጅም መንገድ ስንሄድ ቀድመን ትኬት ስንገዛ ማሳወቅና ምግባችንን ሬዲ ማስደረግ እንችላለን። ሌላው እንደዚህ ዊልቸር የምንጠቀም ሰዎች፣ ስትሬቸር የምንጠቀም ሰዎች ካለን እሱንም ትኬት ስንገዛ አለመርሳት ይኖርብናል፣ አስቀድመን ዊልቸር እንደምንፈልግ ኤርፖርት ላይ። ሌላው ብዙ ጊዜ የሚረሳው ደግሞ እንደዚህ መቀመጫችን አለመምረጥ። ቀድመን መምረጡ ለራሳችን ምቾት ነው። የምንፈልገው ዊንዶ ከሆነ ዊንዶ ላይ በመስኮት በኩል ወይም ደግሞ በመተላለፊያው በኩል ከሆነ ሁለቱም ተመራጭ ናቸው። ያው ረጅም መንገድ ሲሆን ዊንዶ በመስኮት በኩል ይመረጣል። አንዳንድ ሰው ደግሞ በመተላለፊያው ይወዳል ለመንቀሳቀስ እንዲመቸው። ሌላው ከልጆች ጋር ደግሞ ስንበር ባስኔት መጠየቅ፣ አልጋ የልጆች አልጋ መጠየቅ ያው መብታችን ነው፣ መጠየቅ እንችላለን። ከሁለት ዓመት በታች ለሆኑ ልጆች በጣም ይጠቅመናል። ረጅም መንገድ ስንጓዝ እጃችን ላይ ዘን መሄድ በጣም ከባድ ነው። ሌላው ጠቃሚ ነው ብዬ የማስበው እንደዚህ ቀድመን ፓክ ማድረግ ይኖርብናል ብዬ አስባለሁ። እንደምንሄድበት ሀገር፣ እንደምንቆይበት ሁኔታ፣ እንደ አየሩ ንብረት ልብሶቻችን፣ የምንይዛቸውን ነገሮች በደንብ ኦርጋናይዝድ ሆነን መያዝ ይኖርብናል። ሻንጣ ፓክ ስናደርግም ልብስ አቀማመጣችን እንደዚህ ወደ ውስጥ እየጠቀለልን ልብሳችንን ብናስቀምጠው ብዙ ቦታ ስፔስ ሴቭ እናደርግና ብዙ እቃዎችን በአንድ ሻንጣ ላይ መያዝ እንችላለን። ሌላው ጫማዎቻችንን ስናስገባ እንደዚህ በሻወር ኬፕ የሻወር እንደዚህ ኮፍያ ላይ አድርገን የቆሸሹ ጫማዎችን ብናደርግ ልብሳችን ጋር አይገናኝምና አያቆሸሽብንም። ይኸውላችሁ ልብሱን እንደዚህ ነው ያልኳችሁ፣ እንደዚህ ወደ ውስጥ እየጠቀለልን ማስገባት እንችላለን። ሌላው ሽቶዎች ወይም እንደዚህ የሚሰበሩ ነገሮች ወፍራም ካልሲ ውስጥ እንደዚህ የከተትን ማስገባትና ከመሰበር ማዳን እንችላለን። ሌላው የምንሄድበትን አየር መንገድ የኪሎ የሚፈቀድልንን ምን ያህል ነው የሚፈቀድልን፣ እንደምንበርበት ክላስ ቢዝነስ ክላስ፣ ኢኮኖሚ ክላስ ይወሰናል። ያንን በደንብ ቼክ ማድረግ አለብን። የሚፈቀድና የማይፈቀድ እቃዎችን መለየት አለብን፣ ይዘን መሄድ የምንችለውና የማንችለውም ማለት ነው። ይሄም እንደ ሀገሩ እንደ ኤርላይንሱ ይወሰናል፣ ይለያያል። ይህንንም ከዌብሳይታቸው ላይ ማግኘት እንችላለን፣ ወይም ደግሞ ትኬት ኦፊስ ትኬት ስንቆርጥ መጠየቅ እንችላለን።
ሌላው ደግሞ ሻንጣ ስንገዛ እንደዚህ የሸራ ሻንጣዎች መግዛት ኪሎ አያነሳብንም። ሻንጣው በራሱ ያው ስንጓጓዝ ብዙ እቃዎች ስለምንይዝ በተቻለ መጠን ኪሎችንን ሴቭ ነው ማድረግ የምንፈልገው እና እነዚህን ሻንጣዎች መግዛቱ ይጠቅመናል። ከእነዚህኞቹ ሻንጣዎች ለምን ኪሎ ሴቭ እናደርጋለን። ሌላው ደግሞ በጣም ጥሩ ነው ብዬ የማስበው እንደዚህ የሻንጣ መለያ ሻንጣችን ላይ ማድረግ። ምክንያቱም ደግሞ እንደርሰን ሻንጣችን የትኛውን ይሁን አናውቀውም። አብዛኛው ጥቁር ነው እና ሻንጣው የሁሉንም ሰው እያወረድን ቼክ ከምናደርግ ከምናይ እንደዚህ ከለር ያላቸውን ባይሆኑ በፕላስተር እንኳን ስማችንን መጻፍ እንችላለን ለመለየት። ሌላው ከመውጣታችን በፊት እንደዚህ ቤታችን ውስጥ መመዘን ይኖርብናል። እነዚያን ሚዛኖች እንኳን ባይኖሩ የሰውነት መለኪያ ሚዛን ላይ የራሳችንን ኪሎ ከጻፍን በኋላ የሻንጣችንን መቀናነስ እንችላለን፣ ይዘነው እየተመዘንም ማለት ነው። ሌላው እንደዚህ የሚስማማንን ልብስ የሚመቸንን ልብስ መምረጥ፣ ጫማችንን መምረጥ ይኖርብናል። እንደዚህ ደግሞ ኤርፖርት ላይ ከመሄዳችን በፊት ቀድመን መድረስ ይኖርብናል። ቢያንስ 2 ሰዓት ቀድመን ብንደርስ እንደዚህ ሰልፍን አቮይድ እናደርጋለን። ሌላው ደግሞ ከዚህ የተሻለ አማራጭ ኦንላይን ቼኪን ማድረግ እንችላለን። ቼኪን ደግሞ በምናደርግበት ሰዓት ኤርፖርት ውስጥ ኢመርጀንሲ ሲት ላይ እንደዚህ ይሄ የአደጋ ጊዜ መውጫ ላይ ቦታ እንዳለ መጠየቅ እንችላለን። ካለ ይሰጡናል። በጣም አሪፍ ነው። እሱ እንደ ቢዝነስ ክላስ እንደ መብረር ነው። ሌላው የበረራ አስተናጋጆቹን ከገባን በኋላ ክፍት ቦታ ካለ እንዲሰጡን ጠይቀን እንደዚህ ማረፍ እንችላለን። ረጅም ሰዓት የምንጓዝ ሰዎች ይህንን መጠቀም እንችላለን። ቀድመን ደርሰን መጠየቅ ነው እና በቀደመ ስለሆነ ማለት ነው። ሌላው እንደዚህ ወክ ማድረግ፣ ውሃ መጠጣት በጣም ተመራጭ ነው። እግራችን ያብጣል ረጅም ሰዓት ስንጓዝ። በተወሰነ ሰዓት ልዩነት እየተንቀሳቀስን ውሃችንን እየጠጣን መልካም መንገድ ይሆንልናል ማለት ነው። ሻይ ቡና ከምንጠጣ በጣም የሚመረጠው የሚመከረው ውሃ መጠጣት ነው። ለምን? የደም ዝውውራችን ያፋጥንልናል። ይሄ ደግሞ ከአሜሪካና ከአውሮፓ ለምትመጡ ሰዎች በጣም መክራችኋለሁ፣ ይሄንን የቮልቴጅ መቀየሪያ አዳፕተር እንድትገዙ። እኔ በጣም ስለተቸገርኩኝ ላካፍላችሁ ብዬ ነው። መድኃኒታችሁንም አትርሱ። በጣም ብዙ ሰው ይረሳል። ይሄንንም እንግዲህ የተወሰነውን ፖይንቶች ወይም ሀሳቦች ለመጥቀስ ሞክሬያለሁ። ከኔ ደግሞ የተለየ ሀሳብ ካላችሁ ወይ እንዲህ ብታደርጉ የምትሉን ካለ ኮመንት ላይ ጻፉልን። እንደምትጠቀሙበት ተስፋ አደርጋለሁ። ስለ ጊዜያችሁ እጅግ አድርጌ አመሰግናለሁ። መልካም በረራ፣ መልካም ጊዜ ባላችሁበት፣ መልካም በዓል እንዲሁም መልካምን ሁሉ እመኝላችኋለሁ። ሰላም ሁኑ። አመሰግናለሁ።